ናችሁ ሰላም ናችሁ እግዚአብሔር ይመስገን እኔ ጋር ሁሉ መልካም ሁሉ ሰላም እግዚአብሔር የተመሰገነ ይሁን ክብሩ ይስፋ። እሺ ዛሬ ኔክስት አብርሽ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድነው ካላችሁ ዳምፒስተር ይባላል። ዛሬ ወደዚህ ቻናል የመጣችሁ አዳዲስ የመጣችሁ ቻናላችን ሰብስክራይብ ያርጉ። ሰብስክራይብ በማድረግ በፊት ደግሞ ቤተሰቦች የሆናችሁ ላይክ በማድረግ ሼር በማድረግ ለወዳጅ ዘመዱ ሼር በማድረግ ይጋብዙ እላችኋለሁ። የዛሬ መልእክቴ ነው። እንዴት ናችሁ? በተረፈ ሁሉ ሰላም ሁሉ አማን። እሺ ዛሬ ማሳያችሁ ዳምፒስተር ይባላል። ዳምፒስተር ደግሞ ብዙ ጊዜ የሚያገለግለን የጠፋብን ፋይሎች የትም ቦታ ቢጠፋብን ከስልክ ውስጥ ዲሊት ቢሆንብን ፎቶ ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ዶክመንቶች ሊሆን ይችላል፣ ቪዲዮዎች ሊሆን ይችላል። እነኚህ የጠፉት ቪዲዮዎች እዚህ ውስጥ እናገኛለን ማለት ነው። ይሄ አፕ በማውረድ ስልካችሁ ላይ ካልተጠቀማችሁ ተሸውዳችኋል። ይህ ስልክ ከዛሬው መጠቀም ብትጀምሩ ለነገው ቢጠፋባችሁ ዋስትና እዚህ ውስጥ ልታገኙ ትችላላችሁ በእርግጠኝነት ማለት ነው። እና አሁን እስኪ አፑን እንየው። እናንተ ሊንኩን ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ፣ ከዛ ማውረድ ትችላላችሁ። እኔ አውርጃለሁ ስለሆነ አሁን በቀጥታ ወደ ዳምፒስተር ልወስዳችሁ። እሺ እንደዚህ ይላል። starting now all your media apps and documents are protected with ዳምፒስተር ይላል። እዚህ ጋር አንዴ ተከፍቷላችሁ። ይሄው ፎቶ ከጠፋብን፣ ቪዲዮም ከጠፋብን፣ ዶክመንትም ከጠፋብን፣ ሙዚቃም ከጠፋብን እንደዚህ ነው። እዚህ ጋር መታችሁ እቺን ነገር ቀስቷን የምታዩት እሷን አንድ ጊዜ ስትነኩት በቃ የጠፋባችሁ እንዴት እንደጠፋባችሁ ምናምን ነው የሚያሳያችሁ። እና ክላውድ ባክአፕም እንዳለ ነው የሚያሳያችሁ። ክላውድ ባክአፕ እዚህ ጋር እሱ ላይ ሴቭ ካደረጋችሁ በፈለጋችሁበት ጊዜ ማውረድ ትችላላችሁ። አሁንም እዚህ ጋር ሄደን እቺ ቀስቷ ላይ አንዴ ጫን እንላታለን። ይሄው ዳምፒስተራችን አሁን የኔ የምጠቀመው ባዶ ነው ማለት ነው፣ ምንም የለውም። እና እዚህ ውስጥ የሚስተካከል ብዙ ነገሮች አሉ። እነሱም እዚህ ጋር በግራ በኩል ኮርነር ላይ ያለችው እሷን አንድ ጊዜ እነካታለን። ከዛ እሷን ከመጣን ሴቲንጉን አንዴ እንከፍታለን። ሴቲንግ ስንከፍት እንደዚህ ይላል። ይሄው እዚህ ጋር መጀመሪያ ላይ what do you want to ዳምፒስተር to save የምትለው አንዴ ስትነኩት እንደዚህ ያደርጋላችኋል። አሁን እዚህ ጋር መዝጋት የምትፈልጉ ነገር ቢጠፋብኝም አልፈልገውም የምትሉት ነገር እዚህ ጋር መዝጋትም መክፈትም ትችላላችሁ። ኢሜጅ፣ ቪዲዮ፣ ኦዲዮ፣ ዶክመንት፣ አዘርስ ፋይልስ፣ አፕሊኬሽን እንደዚህ ምናምን እቺ በቃ እንደዚህ ኦን መሆኑን ቼክ አደረጋችሁ በኋላ አትወጣታላችሁ። እዚህ ጋር ተመጡትና አውት ክሊን የምለው እሱ ጋር ኦፕሽኑ ጋር ትሄዱና አውት ክሊን የምትለው አንዷን ተነካታላችሁ። ይሄ እኔም ማቆየላችሁ ይሄ ጠፋባችሁ ፎቶ፣ ፋይሎች፣ ዶክመንቶች ለምን አላቆየላችሁ ይላል። በጊዜ ቀጠሮ ነው የሚያቆየላችሁ። እና ይሄ ጊዜ ቀጠሮ ለአንድ ሳምንት አለ፣ ለአንድ መንዝ አለ፣ ለአንድ ወር፣ ለ3 ወር አለ። እናንተ በመትፈልጉ በ3 ወር ውስጥ ፈልጋለሁ የምትሉ ነገር እንደዛው እንደ ፍላጎታችሁ ታረጉትና ተሞሉታላችሁ። እሱ ነው ሎክ ስክሪን ይላል። ይሄ ሎክ ስክሪኑ ይሄ እንትን ነው፣ ክፍያ አለው። ያው የምትችሉት ከሆነ አሁን አገሮች እዚህ ያላችሁት አገር ቤት ያላችሁ ትንሽ ሊከብዳችሁ ይችላል እና እንደምትፈልጉ ነው። ይሄው እዚህ ጋር 20 ጂቢ 2 ጂቢ እንደዚህ በቃ እንደዚህ ጋር አስቀምጦላችኋል እና መጠቀም ትችላላችሁ። ዳምፒስተር ማለት በጣም አሪፍ እንትን ነው። እዚህ ጋር ተመጥቶ መጨረሻ ላይ ላንጉዌጅ የምትለው ላንጉዌጅ አሁን ብዙዎቻችን
እንግሊዝኛ ነው የምንጠቀመው። ሌላ ሀገር ውጪ ያላችሁ ሰዎች ይሄው ለእናንተ የሚሆነው ወደ 18 አካባቢ የሚሆነው ቋንቋ እዚህ ላይ አለ። እሱም መጠቀም ትችላላችሁ። እሺ አሁን እስኪ ለሙከራ አንድ ፎቶ አጥፍቼ ላሳያችሁ። እሺ ይሄ ፎቶ እዩት። አሁን እዚህ ውስጥ አለ እና ይሄን አጥፍቼ አሳያችኋለሁ። አሁን ላጠፋ ነው። ያው እዚህ ጋር ዲሊት አድርጉኝ። ያው ጠፍቷል። አሁንም ሌላ እስኪ ኦዲዮ አጥፍቼ ላሳያችሁ። ቪዲዮ ማለት ነው። ይቅርታ። እሺ ኦኬ እዚህ ጋር ይኸው አንዴ ቪዲዮውን ፊዳ ሾው ይባላል። ይሄ ቪዲዮ ነው። ይሄ ቻናላችን ላይ የማቀርበው ዝግጅት አለ። እሱንም መከታተል ትችላላችሁ። ይሄን ላጠፋ ነው። ይሄው አጥፍቼዋለሁ። አሁን ዲሊት አልኩኝ። ይሄው ጠፍቷል ማለት ነው። አሁን ሄድና ዳምፕስተር ውስጥ ፈልገዋለሁ። ዳምፕስተር አንዴ ከፈትኩኝ። ይሄው እዚህ ውስጥ ነው ያለልኝ። ይሄው አያችሁት? ይሄው የቀደሙ ፎቶ እዚህ ውስጥ ነው ያለ እና የጠፋባችሁ ፋይሎች እንደዚህ ማግኘት ትችላላችሁ። አሁን ቪዲዮም ይሄው እዚህ ጋር አለ። ምንም እንትኑ ሳይዙም ኳሊቲ ምንም ሳይሆን እንደዛው እንደጠፋባችሁ እንደዛው በጠፋ ኳሊቲ ታገኙታላችሁ። ያው እንደዛው ነው ያለ ቪዲዮ። ከዛ እዚህ ጋር ተመጡትና እዚህ ጋር በግራ ጎን በታችኛው በኩል እዚች ጋር ይታያችኋል። ሪስቶር የምትለው እሷን አንዴ ትነኩታላችሁ። ከዛ ይሄ ሪስቶር እያደረገ ነው። ሪስቶር ሆኗል። አሁንም ይሄንም እንደዛ የነካችሁት ሪስቶር ትሉታላችሁ። ከዛ ሪስቶር ሆነ ማለት ነው። እዚህ ጋር አሁን ይሄው እዚህ ጋር ቀደም ረሳሁኝ። ዳምፕስተር የምትለው ስር ኦል የሚለው ነገር አለ። እዛ ጋር አሁን እንዴ እንዳያስቀምጥኩኝ ኢሜጅ፣ ቪዲዮ፣ ኦዲዮ፣ ዶክመንት፣ አዘርስ ፋይልስ፣ ፎልደርስ፣ አፕስ ይሄ ሁሉ እዚህ ስር እንዲቀመጥልኝ ከጠፋብኝ የሚያስቀመጫ ማለት ነው እንዲቀመጥልኝ ነው። እዛ በሴቲንግ የፈቀዳችሁለት ነው እና የወደ ዳምፕስተራችን ባዶ ሆነ አገለገለ ማለት ነው። እሺ አሁን ሄደን የቀደሙ ፎቶ የቱ ጋር እንዳስቀመጠ እንየው። ሶሪ ፓስወርድ ስላለው ነው። ያ የዘመኑ ሰው ስለማይታመን ለዛ ነው ፓስወርድ ያስፈልጋል። ይሄው የቀደሙ ፎልደር ውስጥ አገኘሁት። የቀደሙ ፎልደር ውስጥ ነው ያለ እና እንደዚህ ማግኘት ትችላላችሁ። የጠፋባችሁ ፎልደር ፎቶዎች እንደዚህ በቃ ዳምፕስተር ማለት በጣም የምስጢር ጓዳችን ማለት እንችላለን። እንደዚህ ነው የሚያስቀምጥልን እና አመሰግናለሁ ስለተከታተላችሁኝ። ሁላችሁም አመሰግናችኋለሁ። ወደዚህ ቻናል የመጣችሁ ዛሬ በእውነቱ ይሄ እንደወደዳችሁ ምንም አልጠራጠርም።
እና ቻናሌ ሰብስክራይብ በማድረግ እና ሰብስክራይብ ሼር ላይክ በማድረግ ኮሜንት በመጻፍ ማስተካከል ያለበት ነገር እንድትነግሩኝ ጥያቄም ያላችሁ ሰዎች እንድትጠይቁኝ በአክብሮት ጋብዛችኋለሁ። ስለነበረን ቆይታ እግዚአብሔርን አመሰግናለሁ። ደህና ሁኑ። በያላችሁበት የእግዚአብሔር ሰላምታ የእግዚአብሔር በረከት ፍቅር ሁላችሁ ይትረፈረፍላችሁ። ቤታችሁ በበረከት ይጎበኝ እና አመሰግናችኋለሁ። ወዳችኋለሁ። ባይ ባይ። ፖፖታሚ ስታይል ፖፖታሚ ስታይል ፖፖታሚ ስታይል